ጤና ይስጥልኝ ተስፋ ይባላለሁ ከዘይቱ ቱቶሪያል አካዳሚ ይህ በአፋን ኦሮሞን በአማርኛ እየተማርን ያለነው ፕሮግራም ነው እንኳን በሰላም መጣችሁ ወደዚህ ቪዲዮ ባለፉት ቪዲዮዎች ሰላምታን በተመለከተ አንዳንድ አረፍተ ነገሮችን በማንሳት እንዴት ሰላምታ በኦሮምኛ እንደምንሰጥ እንደምንጠይቅ አብረን አይተን ነበር ዛሬ ስለ ቤተሰብ እንማራለን ቤተሰብ ስለ የቅርብ ዘመዶች ምን በኦሮምኛ ይቅርታ ምን እንደሚባሉ እና ከቤተሰብ ጋር በተያያዘ ሰላምታ እንዴት እንደምንለዋወጥ ጥያቄዎች እንዴት እንደምንጠይቅ አብረን እናያለን ይህ ቪዲዮ እና የሚቀጥሉት የተወሰኑ ቪዲዮዎች ቤተሰብና በቤተሰብ ዙሪያ ይሆናሉ ቅረቡ አብረን እናያለን ማለት ነው ቤተሰብ በኦሮምኛ ማቲ ይባላል exactly what it means ማቲ ከልጅ ልጅ እስከ አያት ድረስ ያለውን እናያለን ከአጎትና አክስትንም ጭምር ምን እንደምንላቸው በኦሮምኛ ስለዚህም አባት አባ ይባላል በጣም ተመሳሳይ ነው ከአማርኛ ጋር አባ እናት ሃዳ ሃርሜ አዮ የተለያየ ቦታ የተለያየ ስም ይጠራል አርሜና ሃዮ እናት ብለን ስንጠራ የምንጠራበትም ይሆናል በእነዚህ አካባቢዎች አርሜ አዮ ብለን እንጠራቸዋለን ሃዳኮ እናቴ ማለት ነው አርሜኮ አዮኮ ሃዳኮ እናቴ ማለት ነው ሶ የተለያየ ስም አለው አባትን ስንጠራ የተለያየ ነው የሚሆነው አባባ ሚሉአሉ አቦ ሚሉአሉ ግን አባት ማለት ነው በሚኒንግ አንፃር ወንድም ኦቦሌሳ ይባላል ኦቦሌሳኮ ኦቦሌሳ አካም እህት ኦቦሌቲ አካም ኦቦሌቲ ትባላለች እህት አያት የወንድ አያት ማለት ነው በእናትም በአባትም በሁለቱም አካካ ይባላል አካካዩ የሚባላል አንዳንድ ቦታ ስንጠራቸው አካካ ብለን እንጠራቸዋለን አያት ደግሞ የሴት አያት ማለት ነው አካው የሚባሉበት ቦታ አሉ አካው ወይም አኮ ስንጠራቸው አኮ ብለን እንጠራቸዋለን ሌሎች ቤተሰብ ክፍሎች እንመጣባቸዋለን ከቤተሰብ ጋር በተያያዘ ወንድ ልጅን ኢራ እንላለን ወንድ የጾታ ምልክት ነው የጾታ ዴፊኒሽን ነው ልጃገረድ ዱርባ ሴት ልጅ ዱበርቲ ወንድ ልጅ ኢልማ ይባላል ኢልማ በእንግሊዘኛ ሳን የሚባለው ወንድ ልጅ ማለት ነው የላይኛው የጾታ ጥሪ ሲሆን የታችኛው ደግሞ ወንድ ልጅ ስለመሆኑ የሚያመለክት ነው ሴት ልጅ እንተላ በእንግሊዘኛ ዶተር የምንለው የሚሆነው እነዚህ ከልጅነት ጋር የተያያዙ ሲሆኑ ሁለቱ ከላይ ያሉት ከጾታ ጋር የተያያዙ ጥሪዎች ናቸው ትርጉሞች ናቸው አጎት በእናት በኩል የእናቱ ወንድም ማለት ነው ኤሱማ ይባላል ኤሱማ ወይም ኤሱማ ይባላል አጎት በአባት በኩል የአባት ወንድም ማለት ነው ወሲላ ይባላል ወሲላ አክስት በሁለቱም በእናትም በአባትም አዳዳ ትባላለች እነዚህ አጎትና አክስት በተለያየ አካባቢ የተለያየ ስም መጠሪያ ያላቸው እነሱን ሌላ ጊዜ እንመጣባቸዋለን ጥያቄ ብንጠይቅ ወደ ሰላምታም በመግባት ብንጠይቅ አባቴ ደህና ናቸው አባንኬ ፈያዳ አስታውሱ ከዚህ በፊት ፈያ ማለት ጤና እንደሆነ አይተናል ኬ ማለት ደግሞ ያንተ እንደሆነ አይተናል አባ ማለት ደግሞ አባት ማለት አይተናል አባን የምንጨምርበት ከአነጋገር አንፃር ነው specifically ስለ አባት መጠየቃችን የሚያሳይ ነው አባንኬ ፈያዳ የሚለው ነው የሚል ትርጉም አለው ብዙውን ጊዜ በአንዳንድ ኦሮሞ ዘዬ ወይም ዲያሌክት ውስጥ ነው አይኖርም
አባንኬ ፈያ ይባላል በቂ ጥያቄ ነው አባንኬ ፈያዳ አባቲ ደህና ናቸው የሚል ትርጉም አለው ማለት ነው በሰላምታ ስንጠይቅ እንደ ደህና ናቸው ፈያዳ መልስ ስንሰጥ ማለት ደህና ናቸው ፈያዳ አባቴ ደህና ናቸው አባቴ ደህና ነው ደህና ናቸው አባንኮ ፈያዳ የመጀመሪያውም ሁለተኛውም ይሆናል ማለት ነው አመሰግናለሁ ገለቶሚ በጣም አጭር ኮሙኒኬሽን ነው አባንኬ ፈያዳ አባንኮ ፈያዳ ገለቶም እንደዚህ ብለን ኮሙኒኬት ማድረግ እንችላለን ማለት ነው ያንቴስ ካንኬሆ ያንቴስ ካንኬሆ እቺን ነገር ኮሙኒኬት ካደረግን ስለ አባት ወይም ስለ ሌላ ቤተሰብ ክፍል ባጭሩ ሰላምታቸውን ደህንነታቸውን እንጠይቅን ማለት ነው አባቲ ደህና ናቸው አባንኬ ነጋዳ ቅድም የፈያዳ ነበር ያልነው ይሄም ሌላ አባባል ነው ባንኬ ነጋዳ አባንኬ ፈያዳ ሁለቱም አንድ አይነት ጥያቄዎች ናቸው አባቴ ደህና ናቸው አባቴ ደህና ነው አባንኮ ነጋዳ አባንኮ ፈያዳ አባቴ ደህና ነው አባንኮ ነጋ ኢሳት ስፔሲፊካሊ አባቱን አንተ እንደምል የሚያሳይ ነው አባንኮ ነጋ ኢሳት ቤተሰብ ሰላም ነው በአጠቃላይ ቤተሰብ ማቲን ነጋዳ ማቲንኬ ነጋዳ ማቲንኬ ፈያዳ ማቲን ነጋዳ ማቲን ፈያዳ ሁሉም ይቻላል ማለት ነው እንደዛ ብለን መጠየቅ ወንድምህ ደህና ነው ኦቦሌስኬ ፈያዳ ኦቦሌሳ እንደሚባል አይተናል ወንድም ኦቦሌስ እዚህ ጋር ስፔሲፊካሊ እሱን ስለሚመለከት ኦቦሌስኬ ፈያዳ ብለን እንጠይቃለን ኦቦሌቲንኬ ፈያዳ ደራርቱ እንዴናት ደራርቱን አከሚዳ ስም ጠርተን ስንጠይቅ ማለት ደራርቱን ፈያሼቲ ደራርቱን ነጋሼቲ ደራርቱን እንዴናት ደራርቱ አከም ደራርቱን ቀያይረን መጠየቅ እንችላለን እንደ አማርኛ አነጋገር ማለት ነው ኦኬ በዚህ ወደ ጥያቄ እንሄዳለን የመጀመሪያ ጥያቄ ኦቦሌሲኮ ፈያዳ ምን ማለት ነው ኦቦሌሲኮ ፈያዳ ወንድሜ የለም ይሄቴ ደህና ናት ወንድሜ ደህና ነው ኦኬ የምርጫችሁን ፊደል ኮሜንት ላይ ጻፉ እኔ ቼክ አደርጋለሁ ሁለተኛ ጥያቄ አክስቴ ናት ማለት በኦሮምኛ አክስቴ ናት ማለት በኦሮምኛ ኦቦሌቲ ሃዳ ኮቲት አዳዳ ኮት ኦቦሌቲ ኮት የትኛው ነው ትክክለኛ ጀስት ጥያቄውን በደንብ ተመልከቱ ከዛ መልሱን ስጡኝ የዛሬው ፕሮግራም እዚህ ላይ እናበቃለን የሚቀጥለው ቀጣይ በዚሁ በቤተሰብ ኤሪያ ላይ የሚሆን ቪዲዮ ይኖረናል ቀጥላችሁ እዩ ከኔ ጋር ስለቆያችሁ አመሰግናለሁ መልካም ቀን መልካም ጊዜ